ባህር ዳር ወደ ሰላማዊ እንቅስቃሴዋ በመመለሷ መደበኛ አገልግሎቶች መሰጠት ጀመሩ የአስቸኳይ ጊዜ አዋጅ መታወጅን ተከትሎ የሀገር መከላከያ ሰራዊት በባህርዳር ከህዝቡ ጋር በመቀናጀት ሰላም የማስከበር ስራ እያከናወነ ሲሆን ከተማዋ ወደ ሰላማዊ እንቅስቃሴዋ ተመልሳለች በዚህ ምክንያት መደበኛ አገልግሎቶች መሰጠት ጀምረዋል ሰራዊቱ ህዝቡን በማረጋጋትና ሰላምና ጸጥታን በመጠበቅ አለኝታነቱና የህዝብ ወገንተኝነቱን በማሳየት የዜጎችን ደህንነት እየጠበቀ ይገኛል በዚህም በከተማዋ የትራንስፖርትና የንግድ እንቅስቃሴ በመደበኛነት እየተከናወነ መሆኑንና በተለያዩ የከተማ አካባቢዎች ሰላማዊ እንቅስቃሴ መኖሩን ማስተዋል ተችሏል የከተማ ነዋሪዎችም በየቤተ እምነታቸው የአምልኮ ስርዓታቸውን ፈጽመው በሰላም ወደ የመጡበት ሲመለሱ መመልከት ተችሏል ከተማዋ ወደ ሰላማዊ የዕለት ከዕለት እንቅስቃሴ በመግባቷ ጸጥቷም እየተጠናከረ መጥቷል የአስቸኳይ ጊዜ ጠቅላይ መምሪያ እዝ ያስቀመጣቸው ትእዛዞችና ክልከላዎች እየተተገበሩ መሆኑም ለማወቅ ተችሏል የሀገር መከላከያ ሰራዊት ህግን ስርዓትና ሞራልን መስረት በማድረግ በዘራፊ ቡድን ላይ በወሰደው እርምጃ በአማራ ክልል ዋና ዋና ከተሞችና አካባቢዎች ወደ ሰላማዊ ሁኔታ መመለሳቸውን የአስቸኳይ ጊዜ ጠቅላይ መምሪያ እዝ መግለጹም ይታወሳል እዚህም በባህርዳር ዳር ደብረ ማርቆስ ደብረ ብርሃን ላሊበላ ጎንደርና ሸዋሮ ቤት አካባቢ የህዝቡን ሰላም በማወቅ የተሰበሰበው ዘራፊ ቡድን ላይ አስፈላጊውን እርምጃ በመውሰድ ከተሞቹን ማረጋጋት መቻሉ ተገልጿል የአስቸኳይ ጊዜ ጠቅላይ መምሪያ እዝ የክልሉን ሰላም በአጭር ጊዜ ወደ ወደነበረበት ለመመለስ የመጀመሪያ ምዕራፍ ስራውን በስኬት ማጠናቀቁና የሁለተኛ ምዕራፍ ስራዎቹንም እየተገበረ መሆኑንም እንዲሁ የሚያከናውናቸውን ተግባራትና የሚገኙ እቶችን በቀጣይ ለህዝብ ይፋ እንደሚያደርግና ህብረተሰቡ የህግ አስከባሪ አካላት ተልእኳቸውን በስኬት እንዲወጡ ተገቢውን ድጋፍ እያደረገ እንደሚገኝም መግለጹን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል